አምኑም ባታምኑም ኤ ቪዲዮ ሪሊዩን ፌክዩን አይታወቅም። እንደምትዩት ከላይ ጦጣው እየፈተነው ከታች ደግሞ ነገሮቹ ለማያዝ እየሞከሩ ነው። እንደምትዩት ደግሞ ላይ ያተብለው በቻይና ሀገር እየተሰራ ሪያሊቲ ሰዎችን ራሱ ሊያስደነግጥ እየሞከረ ነገር ነው። እንደምትዩት ስዕልን ስዕል ያስባለው ስዕል ነው የሚባለው ይሄን። እንደምትዩት በጨርቅ አርጎ በክር አርጎ እንዴት እንደሰራው እንደምትዩት ይሄን ነው። ይሄ የድሮ ሮማንጣ ምን ልበላችሁ ታሪክ ነው። እንደምትዩት በክር ነው ሙሉ ነው የሰራው ማለት ነው። ደመታዩት ውሻው ቻይናውን እየጠበቀ ነው ያጨው ያለው። ምክንያቱም ቻይናው መኪናው ስከገበው ውሻ ግድ ይገባል ያላችሁ ነው። እንደምታዩት በቃ ከወጣ እሱም ይወጣል፣ ከዛ ኳላውን በላይ ይገባል፣ ከዛ መቼም አይወጣም። ለማስወጣ ቢሞክርም ይጫዋል ይጫዋል። አይፈልግም አልፈልግም አልወጣም ይላልክ ነው። ግን ከባድ ነገር ነው። እንደምታዩት ጦጣው ይሄ ግሪን ስክሪን ይባላል። እንደምታዩት ጦጣ ሻርኮች ለመብላት ነው። ግን ይሄ ነገር ነው የገረመኝ። ይሄ ነገር ነው አቤት! ግን ያምራል ወይስ ሪያሊቲ ነው? ዋት እንስሳቶች ራስ ኤሊያኖች ወደኛ ሀገር ቢመጡ እንደዚህ ነው የሚሆነው ነው የሚላችሁ። እንደምታዩት በጣም እስካሁን የሚፈራ አሜሪካ የምፈራው ነገር በጣም ትልቅ ነው። ኤሊያኖች ወደኛ ሀገር ይመጣሉ ወይስ አይመጡም? የእናንተ ኮሜንት ነው። እንደምታዩት ከታች አዞቹ ይዘላሉ፣ ከላይ ደግሞ እንደምታዩት ውሻው ይነጥራል። ነጠረ ግን ግሪን ኧረ ጉዴ! የሆነ ፊልም አለ እንደዚህ ከአለም ላይ አለም ደብድ ሆኖ ከዚህ ሲዘሉ ወደሰኛው፣ ከዚህ ሲዘሉ ወደሰኛው። በጣም ነው ግን ያምራል። በጣም የሚያምር ሪያሊቲ ነው። ዚቲዝ ራይሊቲ እንደምታዩት ዳይነሰሩ እየሄደ ነው። ግሪን ስክሪን ይህን ያክል አሳምረው ሰዎች የመስራት ፕሮባቢሊቲ አለው። እንደምታዩት ካሜራውም ሼክ እያደረገ ስለሆነ በቃ ሪል ነው የሚመስለው። በጣም የሚያምር ግሪን ስክሪን አድርገው ነው የሰሩት። ከለር ግሬዲንግ እንደምታዩት ከለሩን ማስ ስላደረገው ነው። እንደምታዩት ደግሞ የሚወርቅ ነገር ነው የሚመስለው። ዋት ዲ እር ነብሮቹ ሸውን እር እረ ጉዴ! እንደምታዩት ጦጣዋም እንደ ሻ አዞሊ ይዛት ነው። ዋት ያምራል። ይቺ ደግሞ ፒኮክ ነች። ፒኮክ እኛ ቤተ መንግስት ላይ የተንጠለጠለችው ፒኮክ እንደዚህ ያልሽ ነው የምትራመደው በሀገር ማለት ነው። ከወደዳቸዋት ሰብስክራይብ አድርጉ። እንደምታዩት ሰማይ ላይ የሚቀሰቀስ ነገር አለ። ዋት እኔ አላምንም አለ ሰውየው። ይሄን ማየት ነው አለ ሰውየው። እንደምታዩት ዋት ዋት ቻይኖች በጣም የሚወዱት ድራገን ነው። ለምን እንደሚወዱት ባላቅም ግን ይወዱታል። እንደዚህ አይነት ድራገን አለ ወይስ የለም የሚያስብል ነገር በጣም ግራ ያጋባኛል። ያለም የሌለም ይመስለኛል። ምን እንደሆነ ባላቅም ያለ ይመስለኛል። እንዲህ ሰዎች እየተጠቆሙ ነው ሰማይ ላይ። እንዲህ ፈረስ ከሰማይ እያሮጠ ነው ይባላል። ሪያሊቲውን ፌኪውን አይታ እንዲ ይሄ አደገኛ ህልም ነው። ህልም አታልሙ የሚባለው ለዚህ ምክንያት ነው። ህልም አታልሙ መላችሁ ለዚህ ምክንያት። እንደምታዩት ዳንስ ቢገርማቸው የኮ በንትን አይደለም የሰሩት። ዋው በጣም ነው። ፈረስም ይወርቃል፣ ውሻም ይወርቃል፣ ጦጣም ሰርቆ ይሮጣል። ምክንያቱም ግመልም ይጋፋል። ይህ ግጥም ለእናንተ። እንደምታዩት የተማሪ ገገመው፣ አስተማሪው ምንም አታውቅም ብለው ይጨፍርላቸዋል። ምን ጉድ ነው? ምን አስበህ ነው ስትለው፣ ምንም ብሎ ይስቅል። እኔ ምን ሰው ነው? እነዚህ አፍሪካኖች ቢጫወቱ ራሱ ጎበዝ ናቸው። ይዩ ጨዋታ፣ በእናታቸው ይዩ ጨዋታ። ቲ የፒኤስጂ ሜሲ ነኝ እያለ ነው። በቃ ሜሲ ነኝ። ልብስ ሲያቆሸሽ ገሌ እንታጠባለሁ ብለው ነው እኮ እንደዚህ የሚደበሩት። እንደምታዩት ምን ረ ፒኮኮቹን ጠረ በለው እንዳሮፒናል እር ብዛታቸው ደግሞ በስማ እነዚህንማ በሬ ድንገት ለባል ከመጣባችሁ እንደዚህ ያታላችሁት የመውደቅ ፕሮባቢሊቲው ቀላል ነው። እንደ ቀላል ሽል እንዴት እንደሚለው እያያችሁ ነው። ይህ ልምድ አለው፣ 1000 ልምድ አለው። እና የዛሬ ቪዲዮችን ይህንን ይመስላል። ከወደዳችሁ ሰብስክራይብ፣ ላይክ ማድረግ ትችላላችሁ። ፒፕሎሰርስ ወዳችኋለሁ።